ሰርት ደግሞ የምንመለከተው ስላብ ሞዴሊንግ ማድረግ ይሆናል ማለት ነው። ስላብ እንዴት አድርገን ሞዴል እናደርጋለን ስንል ዲፋይን ያደረግናቸው ነገሮች አሉ። ከሱን ሞዴል ማድረግ እንጀምራለን። ዋን ስቶሪ እናያልነው ለጊዜው ስቶሪያችን ከሩፍ ጋር ልጅ ከፓርት እንጀምርና ሩፋችን መሳል እንጀምራለን ማለት ነው። በኋላ የሚያስፈልገንም ቦታ እናጠፋለን። ሰሌክት አድርገን አንድ ጊዜ ስናያቸው ይሄ ኖርማሊ ከለሩን ቼንጅ አድርጎታል። ቼንጅ ያደርገበት ምክንያት ስላብ ዳይሬክት ሊመጣ ነው እየሰራን ያለ ነው። እዚህ ጋር ፕሮፖርቲያችን ጋር ገብተን ምን ማድረግ አለብን? እኛ ዲፋይን ያደርግነው S60 ላይ አድርገን ነው ማስቀመጥ ያለብን በራሱ ከለር። በእርግጥ የከለር ሴሌክት ስለሆነ ነው በዚህ ከለር ያስቀምጠዋል። እኛ የመቀየር ካስፈልገን ኦፕሽን ውስጥ ገብተን ግራፊክስ ዲስፕላይ ከለር፣ ከዚያ ፍሎር የሚለውን እኛ በምንፈልገው አይነት ከለር ማድረግ እንችላለን ማለት ነው። ከብንል እንደዚህ ቼንጅ ያደርገዋል። እንደዚህ ካደረግን በኋላ ዳውን አርድ ብለን አሁንም የቴራሱ ፓርት ነው። ከቴራሱ ፓርት የምንመለከተው እንግዲህ ሁሉን ነገሮችን እናደርግና ክሊክ በማድረግ ብቻ መሳል ነው። እዚህ ጋር ትታያለች፣ እዚህ ጋር ስትሄራለች። በኋላ ነው የምናስተካክላቸው። እዚህ ጋር ኦፕኒንግ ነው፣ እዚህ ጋር ደግሞ ስቴር አለ። ስለዚህ እነዚህን ፓርቶች ደግሞ እናደርጋለን። ቀስ ብለን በኋላ ነው እያስተካከልን የምንሄደው ማለት ነው። በአሁኑ አዲስን ፎርዝ ፍሎር ደረስ። ፎርዝ ፍሎር ስንደርስ ሲሚላር ስቶሪ ስለሆነ እዚህ ጋር ስቶሪያችን ሲሚላር እንለዋለን ማለት ነው። ሲሚላር ስቶሪ ካልን በኋላ ክሊክ ማድረግ ብቻ ነው። ያው ሲሚላር ስንል ሁሉንም በአንድ ጊዜ ይቀርባል። እዚህ ጋር መሳይ የለብኝ ነበር። ይህን ካደረግን በኋላ እዚህ ጋር ስንደርስ እንደዚህም ሰሌክት አድርጎ መዛረብም ይቻላል። ሽሮት አለ። በዚህ አይነት መልኩ እንደዚህ እንስለዋለን ማለት ነው። ከዚህ ጋር እንግዲህ ስንመለከት እንዴት ነው ሽሮላችን እና ስቴራችን ሞዴል ካደረግን በኋላ ስላቦቹን እዚህ ውስጥ ያሉትን ስላቦች እንሰራለን ማለት ነው። ስለዚህ በቀጣይ ደግሞ በቀጣዮቹ ሽሮዎችን ማስተካከል እንችላለን። ዛሬ የምንመለከተው ምንድን ነው? ሽሮሉን ፖዚሽኑን ዲፋይን አድርገን ሽሮሉን ከሰራን በኋላ ስላባችን እንሰራለን ማለት ነው። እሱን እንግዲህ ሽሮል እንዴት አድርገን ነው ዲፋይን ማድረግ የምንችለው ብለን ስንመለከት ከዚች ጋር ላይ እንመጣለን ማለት ነው። ሽሮላችን ያለበት ይሄ ፓርት ነው። ከዚችኛዋ ሴንተሪንግ ወደ ዚችኛዋ ሴንተሪንግ የሚርቅበትን ዲስታንስ እዚህ ጋር እንወስዳለን ማለት ነው። እዚህ ጋር ቢም ሴንተር፣ ቢም ሴንተር ኮንሲደር አድርገን እንወስዳለን። ሴንተር ቱ ሴንተራችን 127.5 ይላል። ከሴንተር ቱ እስከ ኢንድ ፓርት ያለውን ነገር ወስደን የምናስቀምጥበት ማለት ነው። ከኤንድ ወደ ውስጥ ነው እየሰራን ያለ ነው። ከሴንተር ጀምረን እስከ ኤንድ ድረስ ያለውን ማለት ነው። ኦር ሴንተር ቱ ሴንተር ካስፈለገ ደግሞ የምንወስደው ማይነስ አድርጌቸው ወደዚህ ጋር ማምጣት ያስፈልጋል ማለት ነው። ወደዚህ እንመለስ እና ከዚህ ጋር ስራዎችን ስንመለከታቸው ሙሉ ኢንድ 240 በ270 የሆነ 2.4 በ2.7 የሆነ ሜትር ነው ስፋታችን ያለን። ከዚች ማለዋ 200 በ230 ያለን ያለን ማለት ነው። ስለዚህ ሴንተር ቱ ሴንተር ስንወስድ ከዚህ እስከዚህ ሴንተር ድረስ ያለው በ220 ከዚህ ደግሞ በ250 እንወስዳለን ማለት ነው። ከዚች እስከዚች ያለችው ፓርት ደግሞ ለማወቅ በአንድ ነገር እንደሚሄድ ዊች ኢንድ ቱ ኢንድ ፓርት ዋጋ 67 ትላለች። 61 ነጥብ እንደምትል ከላይ ከዚች ኢንድ ፓርት እስከዚች ኢንድ ፓርት ደግሞ 60 ነው የሚትለው። ይችም የዳይሜንሽን ያሰንዳካ ነው እንጂ 60 ነች። 60 ነች። መሀለኛዋ ፓርት ደግሞ መቶ 20 ነች ማለት ነው። በሩ ማለት ነው።
የሊፍት በር መቅለያ ነው። ከዚህ ጋር 60 ከዚህ ጋር 60 ፓርት አለ። ወደ ታች በነጥብ 5 አለ ማለት ነው። ሪፈረንስ ፖይንታችን እናበራ እና እዚህ ጋር ድረብ ውስጥ ገብተን ሪፈረንስ ፖይንት ጋር ከበራን በኋላ ኢንዘዋይ ሜዳውን ኢንዘዋይ ነው። ኢንዘዋይ ነጌ ሲል 250 ላይ ማለት ነው። 250 ላይ 2500 ነው ማለት ያለብን። እዚህ ጋር በሜትር እንዲያስቀምጥልን ሚሊሜትር ስለሆነ የዚህ ዩኒቱ እዚህ ጋር ዙም እናደርጋለን። ክሊክ ስናደርጋት እዚች ጋር ያስቀምጥልን ስርዓት የምትቀመጥበት ማለት ነው። ከዚህ መቀጠል ደግሞ ኢን ዘ ኤክስ ዳይሬክሽን ደግሞ 2200 አካባቢ ነው። ኢን ዘ ኔጌቲቭ ዳይሬክሽን ነው ያለው። ኤክስ ኢን ዘ ኔጌቲቭ ዳይሬክሽን ስለሆነ ማይነስ ብዬ ማስቀመጥ ይጠበቅብኛል። እዚች ጋር ክሊክ ስናደርጋት ይችን ያን ኮርነር ያመጣል እና ይችን ደግሞ በአንድ እግር እንጨርሰው። ኢንዘ ኤክስ ዳይሬክሽን ደግሞ ነገር ችግር የለውም። ኢን ዜሮ ካልን በኋላ ይህን ስናስቀምጥ ይችኛውን ፖይንት ደግሞ የኤክስሮ ሁለትን እያስቀመጠል ነው። ሴንተር ሴንተሮችን ፓርት እያስቀመጠ ነው እየሄደ ያለው ማለት ነው። ከዚህ ጋር ኢንዘ ኤክስ ዳይሬክሽን ደግሞ 600 ብዬ ማስቀመጥ ክሊክ ሳደርግ ይችኛውን ያስቀምጥልኛል። ኔጌቲቭ 600 ፓርት ደግሞ ማስቀመጥ ክሊክ አድርገ እንደዚህ ማስቀመጥ ያስቀምጥልኛል ማለት ነው። ከዚህ በኋላ ሽሮላችን መሳል እችላለሁ ማለት ነው። ሽሮሉን ስስል ኦል ስቶሪ ብዬ ብስለው የተመረጠ ይሆናል። ሙሉ እስከ ፋውንዴሽኑ ድረስ ከላይ እስከ ላይ ጣራ ድረስ ስለሚደርስ ማለት ነው። ኦል ስቶሪ ብዬ እዚህ ጋር ክሊክ አድርጌ ፕላኑ ላይ ሽሮል አክቲቭ ይሆናል። አክቲቭ ቢሆን ቆይ ከድሮ አንጠቀምና ወላችን በ200 መነሻ አድርጌ የወሰድኩትን እሱ ጋር ዲፔንድ ነኝ። እንዲህ ከፈለግነው ፖይንት ጋር ተነስተን ክሊክ ኦሜጋ ኮንትሮል ዜድ እንበለው እና ይችን ሰሌክት እያደረግን የምንሰራት ነው። አሁን ይሄ የሆነ ፕሌን ቢሆን በአንድ ጊዜ ሰሌክት አድርገን እንሰራው ነበር። ፕሌን ስራ በሆነ እዚች ጋር ጀምሬ ላሳሳ እንዲመችል እዚች ጋር ጀምሬ ብሄድ ሙሉ ሴንተር ቱ ሴንተር ስለሆነ ወደ ታች እና ወደ ላይ እንዲስ አድርጌው ስለሆነ ዳይሜንሽን የሚሰጠውት ዝም ብዬ ቅጣ ደረጀ ስዬ ኢስኬፕ አለው ማለት ነው። ሽሮልኝ በዚህ መልኩ ስሎ ያስቀምጥልኛል ማለት ነው። አሁን እኔ ምንም ሳልጨነቅ እዚች ጋር ፓርቲ ያላቸው መስላቢ መሰል እችላለሁ። አሁን ከዚች ጋር ተነስቼ 2500 ሚወታቸው ርጅም ስላይም ስላቢ መሰል እችላለሁ ማለት ነው። በመቀጠል ደግሞ ከዚህ ፓርት ኦፕኒንግ እና ስቴር ክፍት የሆነበትን ቦታ ይጭ ማስቀመጥ ይጠበቅብኛል። እሱን ከድሮይንግ ጋር ከሄድኩ በኋላ እዚህ ፓርት ማለት ነው ምን ያህል ከዚህ ጋር ይርቃል፣ ከዚህ ጋር ምን ያህል ይርቃል፣ ይሄ ስላብ ስለሚሞላ ማለት ነው። ከዚህ ፓርትስ ምን ያህል ይርቃል፣ በተመሳሳይ መልኩ ደግሞ ከዚህኛው ኮሎም ምን ያህል ይርቃል የሚለውን ነገር እኔ ዳይሜንሽን ክፍት ልመልከትና ዳይሜንሽን ውስጥ ሊኒየር ከሴንተሪንግ ጋር ጀምሮ እስከዚህ ስላብ ያለው ፓርት ስንት ነው ስንል፣ ባይ ዘ ወይ ዳይሜንሽን ከማብራት በፊት እሱ 150 ብሎ አስቀምጦልኛል። 150 ካለ 40 ነው ኮሎኑ፣ 40 20 ሲደመር 170 ይሆናል ማለት ነው። ስለዚህ 1.7 ሜትር ከዚህ ጋር ሁሉም ኦፍሴት ነው ወደ ላይ ይሄዳሉ ማለት ነው። 1.7 1.7 ሜትር ከየኮሎናቸው ወስጄ ኦፍሴት አድርጋለሁ። አሁን የሚቀረኝ ከዚች ፓርት ወደዚች ፓርት ያለችው ምን ያክል ነች የሚለው ነው። ከዚህ ሴንተር እስከዚህ ፓርት ያለው ማለት ነው። እሱን ለማወቅ ደግሞ ዳይሜንሽን እዚህ ጋር ገባና እዚች ሴንተር ጀምሮ እስከዚች ኮሎን ጫፍ ያለችው ነው ማወቅ የፈለግኩት። ፔንስል 301 ይሄ ነው። 301 ሴንቲሜትራን ማለት 3 ሜትር አካባቢ ይርቃል ማለት ነው። 3012 ያክል ወደዚህ ጋር ኦፍሴት እናደርጋለን። ከዚህኛው ወደ ፓርት ደግሞ ስቴር አለ። ከስቴሩ ፓርት ወደዚህ ምን ያክል ይርቃል ብዬ ደግሞ ቼክ ማድረግ ይጠበቅብኛል ማለት ነው። ይህንም ለሚሽን እዚች ሴንተር እስከ እዚች ፓርት እስከ ስቴሩ ድረስ ያለው በ371.28 ያክል ይላል። እኛ እንዲያመቸን 3.7 ሜትር ወደዚህ ይርቃል። በመቀጠል ደግሞ እዚህ ጋር በ3 ሜትር ወደዚህ
ይርቃል ማለት ነው ብለን እንናገራለን። በዚያ እንደሰራ ስትራክቸራል ኦብጀክት እንዲኖር ማለት ነው። እንደ ስትራክቸራል ዲዛይነር እንደ አይነት ነገሮች ማይነር ኤሪያዎችን ለሜዠርመንት አስቸጋሪ የሆኑት ነገሮች ያው እንደ አርክቴክቸሩ ፍቃድ ካልሆነ በራስ ማስተካከል አይቻልም፣ ግን ተግባብቶ ማስተካከል ያስፈልጋል። ይሄን ማለት ነው 3 ሜትር ከዚህኛው በ7 ሜትር ከዚህኛው በ1.7 ሜትር ኦፍሴት አድርገን ይችን ስላብ እንሞላለን። ኦፕኒንጉ ይቀራል ማለት ነው። ይህን ስናደርግ ከዚህ ጋር እንገባና አሁንም ድረግ ውስጥ ሪፈረንስ ፖይንት ውስጥ ገብቼ ኢንዘ ዋይ ዳይሬክሽን ነው። ኢንዘ ዋይ ዳይሬክሽን 1700 ያክል ነገር ራቅልኝ ብዬ ከዚህ ጋር ኦፍሴት ባደርግ እንደገና ደግሞ ከኤንድ ፖይንት ላይ ይችን ኦፍሴት ባደርግ አሁን እዚች ጋር ስራ ሊመሰራ እችላለሁ ማለት ነው። ከዚህ መቀጠል ደግሞ ከዚች ወደዚች እና ከዚች ወደዚች ደግሞ በ3700 ሜትር ያክል ነው የራቀው። ኢንዘዋይ ዳይሬክሽን ስላደረግኩሽ ነው እየሰራልኝ ያለው። እኔ ማድረግ ያለብኝ ግን ኢንዘ ኤክስ ዳይሬክሽን ነው። ኢንዘዋይ 3700 ክሊክ ማደርገው ሆሪዞንታል ያመጣልኛል ማለት ነው። ኦኬ ሮንገት የኛ ስህተት ምን ላይ ነው? እቺ ስራ የለችም፣ እቺ ስራ ኖርማሊ የለችም። የሚነሳው ከየት እንደሆነ እዚህ ጋር እንመልከት። አንድ ስራ ብቻ ነው እዚህ ጋር ኮንሲደር ያደረገው። የኛ ገጽ እቺ ከተነስቼ ነው እየሰራ ያለው፣ ለዛ ነው ስራት። ኦኬ ኮንትሮል ዜድ ልበለው እና ሪፈረንሶች እንዲመልስ ዙም እናደርገው እና እንደገና ድራው ሪፈረንስ ፖይንት ከሪፈረንስ ፖይንት ኢንዘ ዳይሬክሽን እንደ ዘር አስተካክል ነው 700 ኢንዘ ኤክስ ዳይሬክሽን ደግሞ ኢንዘ ኤክስ ዳይሬክሽን እዚህ ጋር ደርሰው ኢንዘ ኤክስ ዳይሬክሽን ወደዚህ ጋር 3700 ጊዜ እየሰራ ስለሚሄድ ማለት ነው። ቺንግ ነገር የለውም። ከዚያ መቀጠል ደግሞ ኢን ዘ ዋይ ዳይሬክሽን የማስቀመጥ በዚህ አይነት መልኩ እንደዚህ ያስቀምጥልኛል። ይሄ ስራቡ የሚሰራበት ነው። ከወደዚህ በኩል ያለው ምንድን ነው? ስቴር ነው ማለት ነው። ከወደዚህ ደግሞ ስንት ነው? ኢን ዘ ኤክስ ዳይሬክሽን 3 ሜትር ያክል ርቀት አለው። እንደ ስለደረን ደግሞ አንድ ሰው ያክል ከፍታ ኖሮት ብዬ እንደዚህ አስቀምጣለሁ ማለት ነው። ከዚህ ስኬፕ ብዬ ስላብ መሰር ይችላለሁ። እዚህ ጋር ስላብ ጋር መርጭችን ፖይንት ቱ ፖይንት የምሰራውን ስላብ ጋር ከመርጥ ከሆነ ዲክ ይላል። እኛ የንሰልክ የራሳችን ስላብ መስሉስ ያለው ነገር መስሉ እና ከዚህ ከስላባችን እዚህ ጋር ሰልክ እዚህ ጋር ሰሌክት ሲሆን ኢንተር ማለት እንችላለን። እዚህ ጋር እንደዚህ አድርገን ኤችን ስላብ ስራ ነው ማለት ነው። ይህ ስላባችን ሞዴል አደረገ ያፓርት ደግሞ እዚህ ሬፈረንስ ፖይንት አስቀምጠን ነው ስኬፕ እንበልና ስላስቀምጧል ይህን ድሌት እንበልና ሪፈረንስ ፖይንታችን ተመልሰን መጥተን ወደ ታች 2500 ያክል ላይ እንመጣለን። ኢን ዘ ዋይ ዳይሬክሽን ኔጌቲቭ 2500 ሚሊሜትር ማለት ነው። ስናደርግ እዚህ ጋር መጣልናል ስላብ ጋር ገብተን
በዚህ አይነት መልኩ ሞዴል እናደርጋለን ማለት ነው። የቀሩትንም በዚህ ተመሳሳይ መልኩ እስክናደርጋቸው ድረስ የኦፕኒንግ እና ስቴሩን ካስቀመጥን በኋላ ስራችን እንሰራለን። እንግዲህ ከዚህ መቀጠል ደግሞ ይችን ስላባችንን በዚህ አይነት መልኩ እንሰራለን። ከዚች ጋር ደግሞ ስንደርስ ወደዚች ጋር በ2.1 ሜትር ከዚህ 1.7 ሜትር ርቆ ስቴሯን ፓርትታል ሞዴል እናደርጋለን ማለት ነው። ይህንም ስናደርግ ድራው በሪፈረንስ ፖይንት ነው እንደ አይነት ነገሮችን የምንሰራው። እንግዲህ ኢን ዘ ዋይ ዳይሬክሽን 1700 ከራክን በኋላ ክሊክ እናደርጋለን። ኢን ዘ ኤክስ ዳይሬክሽን ደግሞ 2100 ከራክን በኋላ ኔጌቲቭ መሆን አለበት እዚህ ጋር። እዚች ጋችን ክሊክ አድርገን ከዚህ መቀጠል ደግሞ ይህን እንዘዋይ ያለውን 00 እናደርግና እዚች ከፓርት ላይ ስናር እች ትመጣለች ማለት ነው። አሁን ስለዚህ ስራ ባችን እንደሆነ እዚህ ጋር እንሰራለን ማለት ነው። ስላባችን ሞዴል ለማድረግ ውስጥ 160 ይህን በዚህ አይነት መልኩ ሞዴል አድርገን አሁን የሚያስፈልጉትን ፓርቶች የማጥፋት ስራ ነው የምንሰራው ማለት ነው። የሚያስፈልጉትን ፓርቶች የማጥፋት ስራ ስንጀምር ፍሎር ላይ ያለ ነው፣ ቴራስ አለ፣ ሩፍ ፓርቱ ነው። ይሄ ሰከንድ ፍሎር ነው እያለ ያለው። ወደ ልንዝለቅ ሰርድ ፎርድ ቴራስ ፓርት ኦኬ። ልንዘልቅና ሩፍ ፓርቱ ላይ እዚች ጋ የተቋረጠች ነገር አለችብን። ኮሎን ማተሳለች እንዳጋጣሚ ቢምም እንዳጋጣሚ የለትም። ቢምም ኮንሲደር ማድረግ ይጠበቅብኛል። የስራ ላስወግድና ቢም ቢም በተመለሰ ለምን እንደዘለን ነገር አገባኝ ላይ ያለውን በኋላ ነጥፋል። ኦል ስቶሪ ስላልኩት ነው። እንዲህ ካስቀመጥነው በኋላ ይህንን ግራውንድ ላይ ያለው ነው ስለማያስፈልገን አውቶማቲክ መሽ ስለሆነ የሚደረገው ስራ ዲዛይን ማድረግ አይጠበቅብንም ማለት ነው። ስለዚህ በዚህ ይመስላል ሞዴሊንጋችን። እንግዲህ እንደዚህ ተመልክተናል። ቀጣይ የሚሆነው ስራችን ምንድን ነው? ይቅርታ እንግዲህ ዶርም ውስጥ ስላለው ነው ምንም ማድረግ አይቻልም። ሞዴሊንጉን በዚህ አይነት መልኩ እንደዚህ ይጨርሰናል። ከዚህ በኋላ የሚሆነው ምንድን ነው? ስቴር ሞዴል እናደርጋለን። ስቴር ሞዴል ደግሞ የምናደርገው በቀጣይ ቱቶሪያል እንገናኛለን ማለት ነው። እንግዲህ ይህንን እያያችሁ ተለማመዱ። ፕሮጀክት እየሰራችሁ ያላችሁም ደግሞ በቃ ስቴፕ ከዚህ ዘለለ ስለማይሆን በዚህ ሞዴል ማድረግን ተለማመዱ። ሞዴሊንጋችን በዚህ አይነት መልኩ እንሰራለን ማለት ነው። ሽሮላችንም በተመሳሳይ መልኩ በዚህ ፓርት ብንመለከት ሽሮላችን ዴቨሎፕ ነው እናገኘዋለን።
ሽሮላችን ይሄ ፓርት ነው፣ ይሄ ሙሉ ፓርታችን ሽሮል ነው ማለት ነው። ወይም ሊፍቱ የምንለው ለሊፍት አገልግሎት ሽሮሉ ለሊፍት አገልግሎት ብቻ እንጠቀምበት ማለት ነው። በዚህ እንመለከታለን። ጥያቄ ካላችሁ፣ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ እኔ መልስ ማዘጋጅ ይሆናል ማለት ነው። አበበ ማናየ አማር ትዊተር ብላችሁ ሰው ሙሉ ትዊተር ላይ እንታገኛላችሁ። ሄስት ጋር አሁን ለምሳሌ ኮሎኒያ ትሳለች፣ እንደዚህ ሙሉ ቼክ ማድረግ ይጠበቅብናል ማለት ነው። ኮሎኒያ ትሳለች ያልተሳለችበትን ፓርት ፈልገን መሳል ወይም ማስቀመጥ ያስፈልጋል ማለት ነው። ለምን የሚለው ነገር ሜት ጋር ያልተሰራች ቴራስ ውስጥ ማለት ነው። ከዚች ጋር ፕላኖ ላይ ሄዳችሁ ማለት ቴራስ ላይ ያሉትን እያንዳንዳቸውን መመልከት ብትመለ ኮርነር ላይ ያለ ኮርነር ላይ ያሉትን ማለት ነው። አዎ ይች ከፓርት ላይ አሁን ኮሎን የለም። ስለዚህ ኮሎናችን ፕሮጀክት ማድረግ ይችላል ማለት ነው። ዚች ከፓርት ላይ በዚህ አይነት መልኩ ኮሎናችን ፕሮጀክት አድርገን እያንዳንዱን ነገር ቼክ ማድረግ ይጠበቅብናል። ከተሰጠን አርክቴክቸራል ድሮይንግ ላይ ያሉ ኮሎኖችን በሙሉ ማስገባት ይጠበቅብናል ማለት ነው። አላስፈላጊ እንኳ አይደለም ከሰራች ረገድ አይሄድልንም የምትለው ነገር ካለ ከአርክቴክቸራል ጋር ተገናኝቶ ተወያይቶ የሚቀየርበት ሚንስ እንዲፈጠር ማድረግ ነው ያለው አማራጭ ማለት ነው። ስለዚህ በዚህ ስለአደመጣችሁኝ አመሰግናለሁ። በቀጣይ ጦር እስከነገ ድረስ ሰላም ቆዩልኝ።